በከተማዋን ብርት ላይ የተንጣለለው ታሪካዊ ያድዋ ድል መታሰቢያ አሁንም ከባህር ማዶ በመጡ አካላት መጎብኘቱን ቀጥሏል በተለያየ ስራ ምክንያት ወደ ኢትዮጵያ ጎራ ያሉ ከፍተኛ የስራ ኃላፊዎች ሆኑ አምባሳደሮች የአድዋ ድል መታሰቢያን መጎብኘት እንደ አማራጭ ሲያደርጉት ይስተዋላል በዚህም ለመጀመሪያ ጊዜ ወደ ኢትዮጵያ የመጡት የፊንላንድ የውጭ ንግድና ኢንቨስትመንት ሚኒስትር ቫይሌ ታቪዮን ጨምሮ ልዑካቸው በአድዋ ድል መታሰቢያ በነበራቸው ጉብኝት የዓለም ጥቁር ህዝቦች ታሪክ የሆነው የአድዋ ድል መታሰቢያን በመጎብኘታቸው ደስተኛ ስለመሆናቸው ተናግረዋል ታላቅና ኩሩ እንዲሁም ደግሞ ታታሪ ህዝቦች ሀገር ከፍተኛ የንግድ ልውውጥም የሚካሄድባት ከተማን በማየቴ ደስ ብሎኛል የተለያዩ ህዝቦች በጋራ ቆሞ በደማቅ ታሪክ የመሰረቷት ሀገር መሆኗንም ጎብኝቻለሁ የታሪክ በተለይም በቅኝ ግዛት ለነበሩ አገራት በጣም አስፈላጊና የነጻነት ችቡን ያቀጣጠለ ነው ከዚህ በተጨማሪ ተማሪዎችን ታሪካቸውን በአይን እያዩ ያበለጠ እውቀት እንዲጨብጡ ያግዛል ላለሁ በከተማዋ እየተከናወኑ የሚገኙ የልማት ተግባራትንም ተስፋ ሰጪ ናቸው ያሉት የፊንላንድ የውጭ ንግድና ኢንቨስትመንት ሚኒስትር ቫይሌ ታቪዮ መንግስት በሀገሪቱ ዘላቂ ሰላምን ለማረጋገጥ የሚያደርገውን ጥረት መንግስታቸው እንደሚደግፍ ተናግረዋል ኢትዮጵያ ሰላምን ለማረጋገጥ የምታደርገውን የምክክር ሂደትና ጥረት ውጤታማ እንዲሆን ማንኛውንም አይነት ድጋፍ እናደርጋለን በኢትዮጵያ የፊንላንድ አምባሳደር ሲሊካ አንቲላም በከተማዋ የሚሰሩ የልማት ኮሪደር ስራዎች ከተማዋን የበለጠ የሚያሳድግ ስለመሆኑም ጠቁመዋል አዲስ አበባ ትልቅና በሚሊዮኖች የሚቆጠሩ ህዝቦች የሚኖሩባት ከተማ ናት ሰፊ የንግድ እንቅስቃሴ የሚካሄድባታል በመሆኑም ይህ እየተሰራ ያለው ስራም የበለጠ ለከተማዋ ምቾትን ያላብሳል የኢትዮጵያ ና ፊንላንድ የሁለትዮሽ ግንኙነትም ከ65 አመታት በላይ ውጤታማ ሆኖ የዘለቀ መሆኑ ይታወሳል